ጽዮን ተስፋ እየመለስ ባላለሁ ማገለግለውም እዚች ነው። ተብራ ተኩላ ደብረ ጽዮን ቅድስት ማርያም ትባላለች። ቤተ ክርስቲያኗ የተተከለችው በ1871 ዓመተ ምህረት ነው። በአጼ ዮሐንስ ዘመነ መንግስት ነው የተተከለችው። ከዚያም የተከሏትም የጊዜ የነበሩ ደጃች አሸብር የሚባሉ ናቸው። እሳቸው ናቸው የተከሏት። አብረው እዚህ ቀሳውስትም ገበዝም አድርገው ተክለው ያስቀመጧት እሳቸው ናቸው። ከዚያ ሲወርድ ሲዋረድ ያው ከዚህ ደርሷለች። ቤተ ክርስቲያኗ ያው እንደምታዩትኝ የጥንት ናት። አሁን ግን እንደምታዩትኝ በጥላት መሳሪያ ተመትታ ይኸው አሁን የምታያትኝ ቆርቆሮዋም ከጥቅም ውጭ ሁኗን፣ መዝጊያዋም ከጥቅም ውጭ ሁኗን፣ ተወሳዋሷም ከጥቅም ውጭ ሁኗን። ይኸው የምታዩት ነው። በጣም ተጎድታለች። ቤተ ክርስቲያኗ ብዙ ታሪክ ያላት ናትኝ እና ብዙ ህሙማን የተፈወሱባት ነው። በጸበሏ ብዙ የተጠቀሙባት ነው፣ የዳኑባት ነው። ከዚያም አልፎ ለሀገራችን አለኝ ተብላ የምትጠራ ቤተ ክርስቲያን ናት። የድሮ ገዦች ይቺ አገር ዞብል ስትቀና በጎንደር አምሳል 44 ታቦት ተይዞ መጥቶ ነው የቀናችሁ። 44ቱ ታቦት ሲቀና ይህ አደባባይ ኢየሱስ የአጼ ዮሐንስ ሲሆን መኳንንቱና መሳፍንቱ ደግሞ በየቦታው ተክሏል። አሁን ከይኩላ ተተከለው አንዷ እሷ ናት። በዚያን ጊዜ አንስቶ እነሱ ቦታ ቦታ እየተሰጡ ሂዱ አቅኑ፣ ቦታ ቤተ ክርስቲያን ትከሉ፣ አሰሩ ብለው አጼ ዮሐንስ ሲያዟቸው እሺ ብለው በየቦታው ቤተ ክርስቲያን እየተከሉ ማደሪያውን እየሰሩ መሬት እየሰጡ ለቤተ ክርስቲያን እንደዚህ አድርገው ነው የተከሏት። እነዚያ በሙሉ አሉ። ምክንያቱም በድሮ ጊዜ ቀሳውስት ተተከሉና ካህናት ያጠራቸው ጊዜ እንደ ድባል እያደረጉ በአንድ ቦታ ሶስት አራት ይገኛሉ። በአንድ ቦታ ሶስት አራት ይገኛሉ። ዋና ዋናዎቹ አሁን በቁጥር አሉ። ከዚህ 44ቱ ግን ደባል ቀሳውስት ስለጠፋና መተዳደሪያ ስለጠፋ በደባል ስም እየሆኑ ሶስት አራቱ አንድ ላይ እየሆኑ ተቀምጠዋል። እንደው ስማቸውን ማስታወስ እንችላለን? አሁን ያሉትን አሁን ከዚህ አካባቢ ይኸው አሁን እዚህ እመቤታችን ጋር ጊዮርጊስ አለ። አሁን እሷ ጋር ደባል ሆኖ ማለት ነው። እንደዚህ በሌላውም እንደዚህው በሉት አድባራቶች አሁን ኢየሱስ ወደ ሶስት ነው አራት አለ እንደዚሁ። ምክንያቱም
ቦታው ስለጠበበና ተተክሎ ሲያበቃ ቀዳሽ አወዳሽ ስለጠፋ ባን ላይ ይሆኑ በዚህ ይገልገሉ በሚል ደረጃ ነው። የመርጌትነት አላት፣ የቀሳውስት አላት፣ የዲያቆናት አላት፣ የሁሉ አላት ነበራት፣ የፍሬ ግብር አላት፣ የሁላ ተሰጥቷት ነው የተተከለው። በመጨረሻ ጊዜ በደርግ ዘመነ መንግስት ነው እንደገና ህዝብ የታወት ነው ይሄ መሬት ላራሹ ብሎ አውጆ ቤተክርስቲያንን እንደገና ወደ ህዝብ ሰጥቶ ህዝብ እንዲያስተዳድር አድርጎ መሬትን ላራሹ ገበሬ ሰጥቷል። በወቅቱ ያው እንደነገርኩ በመሬት ነው የምትተዳደረው። የቅስናው መሬት፣ የዲቁናው መሬት፣ የመርጌትነቱ መሬት ራሱ በመርጌትነቱ ይህ ሁላ የምትተዳደረው ያንን መሬት ይዞ ነው ሲያገለግላት የቆየ። እንደገና መንግስት ደርግ ምን አደረገ? ለህዝብ ነው ታቦትና በአማኙ መሆን አለበት እንጂ መሬት መሆን የለበትም ብሎ አንስቶታል። ያን ሲያነሳ ህዝብ ተረከበ። ህዝብ አነሳ ጀምሮ ቀሳውስትን፣ ዲያቆናትን በህዝብ አስተዋጽኦ እየተሰጠ ነው አሁን የሚገለገል። በፊት ነበረ፣ አሁንም አለ። አሁንም አሉ የቅኔ መምህራቸው የጉባኤ መምህር አሉ። ወደፊትማ ያው እንደ እንትን እንደተባለው የአቋቋም መምህርም ነበረ። ያ አሁን ለቆ እንደገና የቅኔ መምህር ገብቶበታል። አሁን በቅኔ መምህር ነው ያሉት። እሳቸው የጉባኤ መምህሩ ቅኔ መምህር ናቸው። እሳቸው እያስተማሩ አሁን ቤተክርስቲያኑ በዚያ ነው የሚገለገለው። ያው ወደ ሳ ነበረ ሰባ የቅኔ መምህር ተማሪዎች አዎ የሚገለበለው ራስ የሚያገለግለው ቤተክርስቲያን ኛ ስንት ነበረ። ይሄ ያለፉበት ተክለ ሃይማኖት ተክለ ሃይማኖት ቅርጭማ ይባል ቅርጭማ ምካን ይባል ጥቅት አንጎት ይባል ትልቅ አንጎት ምምታ ይባል ወይርማ ይባል ወጀ ሚካን ይባል ወድያ ይባል ወድያ አባ ይባል የሁሉ ተማሪ እየተደጉ ያስቀልቶ ነበረ። አሁን ግን የለም፣ የጀም ሆን የለም። ብዙ ቤተሰብ ለዚህ ብቻ ሆን ክጀና ነው ያለበት። ያው በነበሩት አንድ ፍተራሪ በየደ የሚባሉ የዚህ የዞብል ገዥ ነበሩ። በዚያን ጊዜ ትልቅ ቤተ ክርስቲያን ነበር። ትልቅ ሶስት ዙሪያ ነው በጥድ የተሰራ በነበረ ያን መብረቅ መትቶትኝ በዚያን እንትን ብሏል። ከዚያ እንደገና ያን የተሰራ ሆኖ ያ ሲቃጠል የነበረው ደግሞ አስተዳዳሪ ደግሞ እንደገና ደግሞ በሌላ መልክ አድርጎ በቆርቆሮ አሰራው። ያ መቶ አለቃ መንገሻ ጓንጉል የሚባል የዞብል መስለኔ ነው። እሱ ካሰራው በኋላ በዚያ ሲኖሩ እንደገና ያን ደግሞ አረጀ። ያ ስላረጀ እንደገና ደግሞ ህዝቡ አዋጣቶና አንዳንድ በጎ አድራጊ አድርጎ ይቺን ቤተ ክርስቲያን ሰርቷል። በስንት ዓመተ ምህረት ነው ይቺ የተሰራችው? ይቺ በ80 ነው። የቤተ ክርስቲያኑ ጥቃት የደረሰበት አሁን በዚህ ባለው ውጊያ ላይ እነ ትግሮቹ መጥተው አገሪቱን በወረሯት ጊዜ ከዚያ ውለው ሲያድሩ ከዚያው ከርመዋል። ይህችን አገር ለአስር ቀናት ይዟት ነበር የትግሬው ወንበዴው። ስለዚህ እንደገና መከላከያ መጥቶ ይህችን አገር አስለቀቆ ከሜዳው ወደዚያ እንዳሉ ሆኖ ይሄኛው ወዲያው እየተጠጋ እየሄደ ሳለ እንደገና በታህሳስ 7 ቀን አሙስ ቀን በ9 ሰዓት ላይ ማለት ነው እንደገና በከባድ መሳሪያ የጥላት መሳሪያ ነው ወርውሮ መጥቷት። እና ማቻ ደግሞ የታህሳስ ማቻ ደግሞ ጥይት ይያዝ ጥይት ተመታበት ማለት ነው። የታህሳስ 1 ቀን ይሄ የመጣበት ታህሳስ 7 ነው። በመሰራው ነው ወደ ቆቦ ነው ቆቦ ነው የመጣው። ቆቦ ነው ያጣ ቆቦ ነው የመጣው ወዲህ እንዳደረፈ እሺያት ነው እንግዲህ ሁሉ ወይራው አልጎ ይሄ ምን አይተው ከዚህ ድረስ ወዳች ወርዶ ነው ሄደ። ከባዱ መሳሪያ በየት በኩል ነው ያረፈው? እና ከባዱ መሳሪያ አመጣጡ በምዕራብ ነው፣ በቆቦ አርጎ ነው የመጣው። ያረፈበትም ይሄ ቦታ ነው። ይሄን አርፎ ነጥሮ እስከ ቆርቆሮውም እስከ ተወሳወሱም እስከ መዝጊያውም መጣው። ጥራናው 300 ቆርቆሮ የጨረሰ ነው። ጥራና ይሄው እንደምታዩ ነው። ተበሳስቶ ወንፊት ሆኗን ከጥቅም ውጭ ሆኗል። እንደገና ተወሳወሱ ይሄ የተሰራው ተወሳው ብረት ነው። በብረት የተሰራ ነበር።
ይሄም አሁን ተመጥቶ ይው ታጭሮ ታጭሮ ዝም ብሎ ቁምጡ ነው የቆመው። አዎ ሶስተኛ ላሜራው ሶስተኛ ይው ሰንቱኑ ማብራቱ እሱ ደግሞ ይው አሁን ቁምጥምጥ ብሎ ተቆማምጦ አንተም ውስጥ ሆኗል። እንደገና በስተው ውስጥ ገብቶ ደግሞ ያለውን አልባሳትና የመቀደሻውን አልባሳትና እንደሆነ እንደ መጋረጃ ያሉትም በሙሉ በጣሶ ደግሞ ያንን አጥፍቶብነ በጣም የጎዳብነ አልባሳቱንና መጋረጃውን ካሉ ደግሞ እንትኖች እንደ አትሮንስ እንደዚህ እንደዚህ ያሉትን ጎርቶብናል። እንግዲህ ግርግዳውን እንደምታየው ነው ተፈልጦ ተፈልጦ ነው ያለው ተናክቷል። አሁን ይሄ ግርግዳው ተፈልጧል ተናክቷል። ይሄ የእንትን ስራ የድሮ ስራ ስለሆነ ይው ተናክቷል እንትን ብሎታል። ይው አሁን ይው ተፈልጦ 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 ነው። ሁለተኛ አጸዶቹን ያያየህ ነው እነኚህ መሰላ አጸድ ወይ ራጸድ ነው ይሁን ተቆምጦ ተቆምጦ ይው ጥቅም ውጭ ሆኗል። ስለዚህ አሁን ቤተክርስቲያኑ መከትከታ ነው ይራ የድሮ እነዚህ ያሉት እጽዋቶቹ በሙሉ ተቆማምጠው አልቀዋል። እንደገና ይው ቤተክርስቲያኑም ደግሞ እንደምታየው ተናክቶብናል ተሰንጥቋል። አሁን የተበሳሳው ይሄ እንደምታይ አጣጫ በዚህ አጣጫ ስትራይስ ተጉልላቶ ያለው በሙሉ ተወጣሶ ወንፊት ሆኗል። በዚህም ያለው እንዲህ ወደ ደቡብ ምላሽ ያለው እንደዚህ ሆኗል። ትንሽ በሰሜን በኩል ያሉት ጥቂት ይሻላሉ እንጂ የተቀረው በሙሉ ተሽተሽነ ቋቁሮ አቅቷል። ወንፊት ሆኗል። እና ስለዚህ ከጥቅም ውጭ ሆኗል። በሰሜን ውስጥ ኩልና ትንሽ በደረሰው ጉዳት ከ300 በላይ የሆነ ቆርቆሮ ግንቡም እንዲሁ ጉዳት ደርሶበታል። በገንዘብ ተመናችሁታል? ምን ያህል ሆነ? በገንዘብ እስካሁን አልተመነም። ትናንትና ለወረዳ ደና ሳውቀናል። ያው በገንዘብ ተመናው ገና መሐንዲስ አይቶት በመሐንዲስ ምን ያህል ይፈጃል ተብሎ ቢገመትልን ነው እንጂ እኛ የገንዘቡን የለት ችግራችንን ሄደን አሁን ለወረዳ ማሳውቀን በወረዳም ተመዝግቧል። አሁን የለት ችግራችን እንጂ ይሄን ያህል ይፈጃም ብለን የምንናገረው ነገር አይደለም። ምክንያቱም ከበድ ያለ ነውና መሐንዲስ በዚህ አይነት ይሄን ይጨርሳን ብሎ የሚገምተው መሐንዲስ ነው። ሰራዊቱ ወደዚህ አልተጠጋም። ታቹን በዚያ ታች በባህር ዛፉ ወደ ታይ በአጸዱ ወደ ታይ በዚያ ግራድም ነበር ማዶ ዘም ነበር ማዶ በዚህ ማዶ ነው እንጂ ከዚህ ከቤተ ክርስቲያኑ አልመሸገም ሰራዊቱ። በመዕራብ ያው እንደዚሁ ተመድቦ በራቅ ባለም ሁኔታ ነው ያነበረው። በምስራቅም ይሄው ተራራማ ቦታውን ይዞ በዚያ ነው ሲዋጋ የነበረው። እነሱ ትግሮቹ ነበሩ በመዕራብ እንደገና በምስራቅኛ ነበር። አሁን እነሱ ያፈገፈጉ ሲሄዱ ወደ መዕራብ ሲሄዱ እሱ እየተከተለ ወዲያው እየተጠጋ ሄዷል። በተክሳን ተክለ ሃይማኖት የሚባልና ደሞ ጠቢሳ መድኃኔዓለም በይታይ እንደዚህው ተመጣን ተብሏል። ጠይቅ የመጣው አው እኔማ ማስተላልፈው ይሄው እንደምታዩት ነው። ቤተክርስቲያችን ያገሩ አርሶ አደር ገበሬ ነው ምናምን ማውቅ ነው። ይሄንም ከመርታ ገብቶ ነው የሚያስተዳድረው። አሁን ይሄ ገበሬ ይሄን ቤተክርስቲያን እንዴት አርጎ እንደሚያሰራው በምን እንደሚያሰራው አቅም የለውም። ስለዚህ በያ አይነት ይሄን ጉዳይ መንግስት አይቶልነ ይሄን ቤተክርስቲያን በሆነ ነገር አድርጎ ቢሰራልን። እውልክ ይሄ ይሄን ተመልከተው ወንፊት መስሎ ዝም ብሎ ተቀላላውን ይሄው የምታይ ነው የተመታው። እና ደግሞ በዚያ በኩል ያው ግርግዳውም እንደምታየው ተናብቷል። ስሙ ነው ነብቷል። ዝም ብሎ ግርግዳው ነብቷል የለም ስሙ ነው ነብቷል። ተናብቷል ነብቷል። ያው ዝናብ አልጣለ ሆኖ እንጂ ቤተክርስቲያኑ ራሱ ለመቀደስ በጣም ችግር ሊያመጣ ነው። መሽኮቱ ላይ ነው። ይህ ደግሞ ይኸውና ይሄ ተሰንጥቋል። ይሄ ተመትቷል። ይሄ ተበርድጓል። ይሄ ተመታው። ይሄ ተፈለጠው። የተቀረ ጠቅላላ ውስጡ በቃ እንደዚህ እንዳየኸው ነው። ይህ አሁን ምስማር የለውም የለውም እንትን ብሏል። ለቋል ምስማሩ ለቋል ለቋል። እስኪ እንሂድና ሌሎችንም ጉዳቶች አሳዩ። እሺ ደግሞ የተወሳወሱን ይህልነ ይኸው ተቆምጦ ተፈለጠው እንዲንጋው ነው። ይኸው
ተናውቷ ነው ይው ጥይቱ በይሄ ገባበት አይ በሙሉ ተናውቷ ነው ይው ወላ ይው ሐላይ ይሄ ደግሞ ይሄ ልተወሳወሱን ይሄ ልን ይሄው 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 የተመታው ይሄው ደግሞ ከዚያ ላይ ግንቡን ይሄው ፈልጧል ይሄው ልተወሳወሰ ያዘውን ይሄው እዚህ አንተም ሩበታል ከክላና ቆርቆሮም ይኸው የምታየው ነው። ውስጡም እንደ ይሄ ነው። ያው ቆርቆሮ ተበሳስቶ ሙቷል። ይኸው ቆጣሪው ይኸው ልክ ነው እንኳን ይኸው ልክ ይሄ ተቃላ ጥቅምት ብሏል። ቆጣሪው ነው ይሄ ደግሞ